የቡድኑ ዓላማ አርቲስቲክ ሶሉሽን ለማግኘት ነው ወይ ማህበራዊ ችግር ለመፍታት ነው ወይ ምንድነው ዋና ዓላማው ከሁላ ቡድን ማህበራዊ ችግር ለመፍታት ማለት ይከብዳል ምክንያቱም በአሁኑ ጊዜ ያለው የዚህ ማሳያ አንድ ለስ ነው እንግዲህ ሁኔታ አንዳንድ ነገር ብንጠይቅም በግል መስማት ሁኔታ አድቫንቴጅ ያለው በሚል እንጂ አንድ አቅጣጫ ወይም አንድ እንትን ይዘን አልተነሳም። ሁላችንም የራሳችን እንቅስቃሴ አድርገው ተጽዕኖ ወይም ደግሞ በዚህ በኩል እዚህ በኩል የሚል ነገር የለም። እርስ በርስ አሳምንበት ኢንፍሉዌንሱ ሊኖር ይችላል። ነገር ግን እንትን የለውም። ያው ሀሳቡ አባላት እንዴት ተመራረጣቸው? በአጋጣሚ ሆኖ በብዛት አንድ ክፍል ያለ ልጆች ነው የተመራረጠው ነገር እና አርት ስኩል አካባቢ እኔ ልውላለን ሳሙኤል ከኛ ጋር ነው ጊዜ ያለው አንድ ክፍል ነው። ገብርኤሉ የኛ ክፍል ነው። አዲሱ ማለት ዘዘኛ ክፍል ነገር እና በንክስ አየለ አመነ ምንለ ኛ ክፍል ነው። ተረሱ ማለት ከኩባይ መጣ ከየወጣው ልጅ እሱ እዛው ስለሚሰራ ያለውን እንቅስቃሴ አይተን አብሮ ፍላጎቱን አይተን የሚባል ያስገባ ነው። አየለም ከራሻ ሲመጣ ከሌሎቹ ይልቅ ከኛ ጋር የነበረው ቀረቤታ እና ያለው እንቅስቃሴ አይተን ወልሸትም እንደዚህ አርቲስት ሆኖ ሰራ ስለነበረ ስለምናውቀው ነው። መስፍን በሚያደርገው እንቅስቃሴ ራሱ የሚሰራ ስራዎች ስለምንወደው እሱን ጋበዝንና በዚህ ከግል ወይም ከህብረተሰቡ ወይም ከቡድን እስካሁን እርዳታ ተደርጎላቸዋል? እስካሁን አሊያንስ ፍራንሴ ማለት ኤግዚቢሽኖች እንድናሳይ ሪስፖንስብል በማድረግ ማንኛውንም ውጭ ችሎ ኤግዚቢሽኖች እንድናሳይ ያደረገልን በነጻ በነጻ እና አንድ ጊዜ ደግሞ ብሔራዊ ሙዚየም አዳራሽን በነጻ እናስተናግዳለን። ማለት ከዛ በተረፈ ግን ሞክረናል። ብዙ ጊዜ ብዙ ስፖንሰሮች እንዲህ ለመጠየቅ ሞክረናል፣ ምላሽ አላገኘንም። ወይ ደግሞ እኛም እርግጥ ብቃቱ የለንም። የተባሉትን መሰረተ አንዳየት ችሎታው